አንዳንድ ሰዎች ድንገት ሰዎች ረስተውት ማለት ነው መጥተው በሰሞነ ማማት ውስጥ ሲያቅፉን ወይም ሲጨብጡን ትልቅ አጢአት በደል እንደፈጸሙ አድርገው የሚቆጥሩ ሰዎች አሉ በነገራችን ላይ በቤተ ክርስቲያናችን ጉልባን ስለበላን አንጸድቅም ስላልበላንም አንኮነ መምጣት ላልቻለ ሰው የንስሐ አባቶች በረከቱን እንዳያጣው ወደቤቱ ይዘውለት ይሄዳሉ የምስራች ይነግሩታል ችግር የለውም ቄጠማ ይዞ ቃጭል እየተመታ በየቤቱ መዞርና ገንዘብ መሰብሰብ ግን በልማድ ይመጣ ስባትም አይባልም በአደባባይ በማድ ጊዜ ስባት ላብ ተብሎ ጸሎት አይጸልይ ምክንያቱም በስብት ውስጥ አንድ የምንጸልየው ጸሎት ስላለ ነው ክርስቶስ የተሸከመው የሚሰቀልበት መስቀል ይስቅ የሚሰዋበትን እንጨት ነው ተሸክሞ በህማማቱ ሰሞን የሰራነውን ኃጢአት በሙሉ ለካህኑ እየተናገርን ይፍቱኝ የምንልበት አይደለም ንሳ ሳይገባ በወይራ ቅጠል ብቻ አርብለት ብቻ መቶ ማለት ነው ወይም ጀርባውን ቸብቸብ ስለተደረገ የሚፋቃ ኃጢአት በቤተ ክርስቲያናችን አስተምሮ የለም ይስሐቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ለዛ ቅጽበት ማለት ነው ሁለት አይነት የአክፍሎት ስርዓቶች ወይም ቀኖች እንዳሉ ማስቀመጥ ወዳሉ ይህንን የጀመሩት ሴቶቹ ናቸው ቄጤማ ግን በፍጹም መነገጃ መሆን የለበትም ከቅርብ ጊዜ በኋላ በልማድ አስፋልቱን የሞሉ የጠመጠሙ ሰዎች ከበሮና ቄጤማ ይዘው በየቡና ቤቱ በየግሮሰሪው በየጠጅ ቤቱ የሚገኙ ሰዎች ማየት ጀምረናል ይሄ አጉል ልማዶች ይኖራሉ አርብለት ፍራሽ ይዞ መምጣት ስሊፒንግ ባግ ይዞ መምጣት የምንተኛበት ነገር ይዞ መምጣት ቀዝቃዛ ውሃ ይዞ መምጣት በፍጹም ይሄ ክልክል ነው በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። እጅግ በጣም የተወደዳችሁ እና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን የደረሳችሁ እንደተለመደው ለዛሬም አንድ ጉዳይ ይዘን መተናል ልማድና ክርስትና ይዞት የመጣው ጉዳይ ስለ ሰሞነ ማማት ይሆናል ማለት ነው ስለዚህ ሰሞነ ማማት በልማድና ክርስትና ምን ይመስላል የሚለውን እንመለከታለን በመጀመሪያ ህማማት ማለት ምን ማለት ነው የሚለውን ማየት ያስፈልጋል ህማማት ከቃሉ ስንነሳ ሀመ የሚለው ቃል ነው መነሻ ግሱ ህማም ህመም ይላል ወይም ሀመ ታመመ ህማም ህመም ይልና ህሙም ማለት የታመመ ይሆናል ህማማት ማለት ህመሞች ማለት ነው በአማርኛው ትርጉሙ ቃላዊ ፍቺው በቀጥታ ወይም በቁሙ ህማማት ወይም ህማም ማለት በሽታ ሀዘን ጭንቀት መከራ ልቅሶ ሞት የሚለውን ፍቺ ያመጣል ማለት ነው ይሄ በአለቃ ኪዳን ወልድ ክፍሌ የአማርኛ መዝገበ ቃላት መጽሐፋቸው ላይ ተጽፎ የምናገኘው ነው መነሻው ግን የቃሉ መነሻ ወይም ህማማት የሚለው ቃል መነሻ መጽሐፍ ቅዱስ ነው በትንቢተ ኢሳያስ ምዕራፍ 53 ቁጥር አራት ላይ ስንመለከት ውእቱ ነሳ ደዌነ ወጾረ ህማመነ ወበእንቲያነ ሐመ ይላል ይሄ ማለት ምን ማለት ነው በእውነት ደዌያችንን ተቀበለ ህማማችንንም ተሸክሟል ይላል ስለዚህ ህማማት የሚለው ቃል ወይም ህማም የሚለው ቃል መጽሐፍ ቅዱሳዊ ነው ይሄ የእኛን ህማም የእኛን ደዊ ተሸከመ ብሎ የሚገልጸው ኢሳይያስ ከሰባት መቶ ዘመን በፊት ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስን ነው በኋላ በዝርዝር እንመለከተዋለን ህማማት በቤተ ክርስቲያን በዋናነት በአብይ ጾም የመጨረሻው ዕለታት ወይም የመጨረሻው ሳምንት ላይ ይታሰባል ወይም ይከበራል ግን ቤተ ክርስቲያን ሁልጊዜም ህማማተ ክርስቶስን ታስባለች በጸሎቷ በቅዳሴዋ በሰዓታቷ በኪዳኗ ሁልጊዜም ታስበዋለች ይልቁንም በቅዳሴያችን ጊዜ ህማሙን መከራውን እንድናስብ የቤተክርስቲያን ክርስቲያን አባቶቻችን ስርዓት ተሰርተውልናል በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ ስናነብ ይህንን እንጀራ በበላችሁ ጊዜ ይላል ጌታችንና መድኃኒታችን ኢየሱስ በሉቃስ ወንጌል ምዕራፍ 22 ላይ የተናገረውን ቅዱስ ጳውሎስ እየተረጎመልን ነው ይህንን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ህማም ከተባሉት ውስጥ አንዱ ሞቱ ነው እና ህማሙን ወይም ህማማቱን ወይም ሞቱን ትናገራላችሁ ይላል ታዲያ በቅዳሴያችንም ይህንን ቃል ወስደው ሊቃውንቱ በቅዳሴያችን ሞተ ሞተከ እግዚኦ ከ ቅድስተ አቤቱ ሞትህን ቅድስት ትንሣኤንም እንናገራለን ብለን በቅዳሴያችን ሁል ጊዜም እናስበዋለን በሰሞን ህማማት ምን ይደረጋል የሚለውን እንመልከት በጥቅሉ በሰሞነ ህማማት ቤተ ክርስቲያናችን እኛም ሶስት ዋና ዋና ጉዳዮችን እንከውናለን ይህንን ምናልባትም በስዕል ለማስቀመጥ የሶስት ማዕዘን ቅርጽ ብታመጡ ወይም ሶስት ማዕዘን ብትስሉ አንደኛው ማዕዘን ላይ የአ0 ዘመን የጌታችን የመድኃኒታችን የኢየሱስ ክርስቶስን ህማሙን መከራውን በምናስብበት በዚህ በሰሞነ ማት ማለት ነው አንደኛው ማዕዘን ላይ 5500 ዘመንን እናስባለን ሁለተኛው ማዕዘን ላይ ደግሞ የክርስቶስ መከራን እናስቀምጣለን ሶስተኛው ማዕዘን ላይ ደግሞ የእኛን ኃጢአት የእኛን በደል የምናዘክርበት የምናስታውስበት ነው ማለት ነው ይህንን በግልጽ ወይም በዝርዝር ለማስቀመጥ ሶስቱን ማዕዘን እንዳትረሱ የመጀመሪያው አናቱ ላይ የ5500 ዘመን መታሰቢያ ነው ማለት ነው በዚህ በሰሞነ ማማት ውስጥ 5500 ዘመንን ያለፈውን የ5500 ዘመን ኑሮ እናስታወስበታለን ያ 5500 ዘመን ማለት ነው አመተ ፍዳ አመተ ኮለኔ ተብሎ የሚጠራው ጌታችን መድኃኒታችን የሱስ ክርስቶስ ያልተወለደበት ማለት ነው በዚያን ዘመን ቅዳሴ አልነበረ በ 50 ዘመን ውስጥ ማለት ነው በዚያን ዘመን ቅዱስ ስጋውና ክቡር ደሙ ወይም ቅዱስ ቁርባን አልነበረም በዚያን ዘመን ጸሎተ ፍታት የሚባል ነገር የለም በዚያ ዘመን በመስቀል መባረክ የለም ራሱ መስቀል የተባረከበት የተገኘበት ወቅት ስላልሆነ ማለት ነው በዚያን ዘመን በጥቅሉ ፍጹም ድህነት አልነበረም ልክ እንደዚሁ በሰሞነ ህማማትም በህማማቱ እለታት ማለት ነው ቅዱስ ስጋውና ክቡር ደሙ አይፈተትም ይሄ ማለት ቅዳሴ የለም ማለት ነው ከእለተ ሐሙስ በስተቀር ክርስትና የለም ፍትሀት የለም ማህሌት የለም መስቀል መሳልም የለም እግዚአብሔር ይፍታ የሚል ኑዛዜም የለም ምእመናን ከአመት እስከ ዓመት የሚያገኙትን የቅድስ ቤተክርስቲያን አገልግሎት ወቅታዊ በሆኑ አገልግሎቶች ይተካሉ ማለት ነው እነዛን አገልግሎቶች አያገኟቸውም እነዚህ ወቅታዊ የሆኑ አገልግሎቶች አሉ ከሰሞነ ማማት ጋር በተገናኘ በትንቢተ ኢሳያስ ምዕራፍ 6 ቁጥር 6 ላይ ሁላችን እንደ ርኩስ ሰው ሆነናል ጽርቃችን ሁሉ እንደ መርገም ጨርቅ ነው ሁላችን እንደ ቅጠል ረግፈናል በደላችንም እንደ ነፋስ ወስዶናል ይላል ስለዚህ ያ ዘመን የ5500 ዘመን ይህንን የምናስታውስበት ወይም ይህንን እንደሚመስል የምንናገርበት የምናውጅበት ወቅት ነው ማለት ነው በዚህ ጊዜ ሰላምታ የለም በሰሞነ ማማት ውስጥ ማለት ነው በ5500 ዘመን በሚታሰብበት ጊዜ ሰላምታ የለም ሰላምታ ማለት እጅ በመጨባበጥና በመተቃቀፍ ማለት ነው በቃላችን ሰላም እንባባላለን በመተቃቀፍና እጅ በመጨባበጥ ግን ሰላምታ የለም በርቀት ካልሆነ መስተቀር ማለት ነው ለምን አንዳንድ ሰዎች ድንገት ሰዎች ረስተውት ማለት ነው መተው በሰሞነ ማማት ውስጥ ሲያቅፉን ወይም ሲጨብጡን ትልቅ አጥያት በደል እንደፈጸሙ አድርገው የሚቆጥሩ ሰዎች አሉ በስህተት ከተደረገ ያንን በአሉን ላለማሰብ እንደተደረገ ና ኃጢአት እንደተሰራ ሊቆጠር አይችልም ግን ምንድን ነው ምክንያቱ ብለን ስንጠይቅ የይሁዳን ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ የመስጠቱን ሁኔታ እንድናስታውስ ወይም የዛ መታሰቢያ ነው ለይሁዳ የተደረገ መታሰቢያ አይደለም እሱ መታሰቢያ የለውም ሀጠር ሰው ነው ማለት ነው ጌታን አሳልፎ ስለሰጠ በመዝሙረ ዳዊት ላይም ተጽፎ እንደምናገኘ ወይም በመዝሙረ ዳዊት ላይ እንደምናነበው መታሰቢያ የለውም እሱ ነገር ግን የሰራው ስራ ወይም ያደረገው ድርጊት ምእመናን ቆም ብለው ራሳቸውን እንዲያስቡና አሳልፎ ስለመስጠት እንዲማሩ ወይም እንዲያስቡ የምታደርግበት መንገድ ነው ማለት ነው በዚህ በመጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 14 ቁጥር ላይ አሳልፎ የሚሰጠውም የምስመው እርሶ ነው ያዙት ተጠንቅቃችሁም ሙሰዱት ብሎ ምልክት ሰጥቷቸው ነበር ይላል ይሁዳ ለአይሁድ ማለት ነው ስለ አሳልፎ እንደሚሰጠው ምልክት ሰጥቷቸው ነበር ወጥቶም ወዲያውኑ ወደ እርሱ ቀረበና ወደ ጌታችን ወደ መዳይታችን ወደ ኢየሱስ ክርስቶስ ቀርቦ መምህሮይ መምህሮይ ብሎ ሳመው እነርሱም እጃቸውን በእርሱ ላይ ጭነው ያዙት የሳመው እና መምህሮ እያለው ሰላምታ የሰጠው ለምልክት ነው ስስመው እሱን ያዙት ምክንያቱም ከዮሐንስ ጋር ስለሚመሳሰልና አንድም ደግሞ በምታት አልፏቸው አምልጧቸው እንዳይሄድ ነክቶ ወይም ስሞ ጠቁሞ አሳልፉ ይሰጣቸዋል ማለት ነው ስለዚህ ዛሬም የምትሳሳሙ ሰዎች በእርግጥ ወዳጃችሁ ነው ወይ ያ የምትስሙት አሳልፋችሁ ልትሰጡት አላሰባችሁም ወይ አንድ በታችሁ የሚናገረው ና ልባችሁ የሚያስበው ትክክል ነው ወይ ስለዚህ የእውነት የወንድማማቾች ፍቅር በመካከላችሁ አለ ወይ ከሰላምታ ባለፈ በዚህ ጊዜ ሰላምታ የለም ሰላምታ የለም ስንል እጅ በመጨባበጥና በመሳሳም ማለት ነው በርቀትና በድምፅ ግን ሰላምታ አለ አንዳንድ ሰዎች በዚህ በሰሞነ ማማት ድንገት ሰዎች መጥተው ሲያቅፉን ከተለያየን ብዙ ጊዜ የሆነን ሰዎች ፊልድ ሄደው ወይም ደግሞ ክፍለ ሀገር በሌላ ጉዳይ ሄደው ሲመጡ ሳያውቁት ህማማት ውስጥ ድንገት ሊስሙን ይችላሉ አቅፈው ድንገት እጃችንን ሊጨበጡት ይችላሉ በዚህ ጊዜ ልክ ትልቅ አጥያት እንደተሰራ አድርገው የሚደነግጡና እነዛን ሰዎች የሚገፈትሩ ሰዎች አሉ ይህ አግባብ አይደለም ሰዎቹ ስላላወቁ ስላልተረዱ ያላወቁትን ነገር ማስረዳትና ማስታወስ ይገባል እንጂ እንደ ትልቅ አጥያት አይቆጠርም ትልቁ ጉዳይ ግን ይሁዳን ለማሰብ የተደረገ ነው ይሁዳ መታሰቢያ ያለው ማለት ግን አይደለም ይሁዳ የሰራው ይሁዳ የፈጸመውን ድርጊት አሳልፎ የመስጠትን ሁኔታ ቆም ብለን ከሰላምታችን እንድንለየውና ከሰላምታችን እንድናወጣው ቤተክርስቲያናችን የሰራችው ስርዓት ነው ማለት ነው ለምሳሌ በማርቆስ ወንጌል ምዕራፍ 14 ቁጥር 44 ላይ ስናነብ አሳልፎ የሚሰጠውም የምስመው እርሶ ነው ያዙት ተጠንቅቃቸውም ውሰዱት ብሎ ምልክት ሰጥቷቸው ነበር ይላል ለአይሁድ ክርስቶስን አሳልፎ ለመስጠት ይሁዳ ምልክት ሰጥቷቸው ነበር ምን ማለት ነው የምስመው እሱ ነው ያዙት ብሏቸው ነበር ማለት ነው ወዲያውኑ ወደ እርሱ ቀረበና መምህሮይ መምህሮይ ብሎ ሳመው እርሱም እነሱም እጃቸውን በእርሱ ላይ ጭነው ያዙት ይላል ስለዚህ ዛሬም ቤተክርስቲያናችን የምትስሙት ሰው አሳልፋችሁት እንደማትሰጡት ምን ያህል እርግጠኛ ናችሁ በልባችሁና በወዳችሁ ሌላ ነገር እያሰባችሁ ነወ የምትስሙት አንዳንድ ጊዜ ሰዎች እያነሱን ድንገት ስንደርስ እድሜ ረጅም ነው ስናነሳ መጣ ይሉናል የሚያነሱን ግን ባህሜት ሊሆን ይችላል ስለዚህ ከዚህ ድርጊታችሁ ታቀቡ ሰላምታ ብቻ መስጠት ሳይሆን ሰላምታችሁን አሳልፎ ከመስጠት ወይም ከክፋት ወይም ከጥላቻ ለዩት ብላ ቤተ ክርስቲያናችን ታሳስበናለች ማለት ነው በዚህ ጊዜ ቤተ ክርስቲያን አንሳለምም ቤተ መሳለም ማለት አማትበን የተቀደሰውን የተባረከውን በሜሮን የከበረውን ማለት ነው ግንቡን ስመን ነው ምንገባው ወይም ደግሞ ተሳልመን ነው ምንገባው በዚህ ጊዜ ግን ዝምብለን ነው እጅ ምንነሳው እንጂ አናማትብም አንሳለምም በዚህ ጊዜ ማለትም በሶሞነ ህማማት ማለት ነው በመስቀል ምልክት ከላይ ወደ ታች ከግራ ወደ ቀኝ እና መሀል ላይ የምንጨርሰው በመስቀል ምልክት አድርገን መሳለም የለም ነገር ግን በቃላችን በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ብለን መንፈሳዊ ስራችንንም ሌሎቹን ነገሮች መጀመር እንችላለን በቤተክርስቲያናው ምንባባት ሲነበቡ በስም አብ ወወልድ ወመንፈስ ቅዱስ አህዶ አምላክ ተብሎ ይጀመራል በጣታችን የመስቀል ምልክት አድርገና እናማትበም እንጂ በቃላችን ግን ስመስላሴን መጥራት ይቻላል ማለት ነው አንዳንድ ቦታ በተለይ በገጠር በባዶግር የሚሄዱ ሰዎች አሉ በባዶግራቸው የሚሄዱት ከዚህ በፊት በጫማ የሄዱ የነበሩ ሰዎች በሰሞን ማማት ግን ጫማቸውን ትተው በባዶግራቸው ይሄዳሉ ይሄም ሳምንቱን ሙሉ የክርስቶስን መከራ ለማሰብ የሚያደርጉት ድርጊት ነው ማለት ነው የ5500 ዘመን ማለትም አመተ ፍዳ አመተ ኩነኔ የጨለማ ዘመን ነበር በዛ ዘመን ቤተክርስቲያን ያንን ዘመን ለማስታወስ ጥቁር ትለብሳለች ጥቁር መጋረጃ ይጋረዳል ጥቁር ካባ ይለበሳል ጥቁር ካባ ጥቁር ልብስ ከሌላቸው እንኳን ልኡካኑ ያላቸውን የሰርክ ልብስ ገልብጠው እንዲለብሱት ስርዓት ቤተክርስቲያን ያዛል ማለት ነው መከራውን ለማስታወስ ነው በዚህም ካህኑ መስቀል አያሳልምም በግሉ ማለት ነው መስቀል አያሳልምም መስቀል ሲያሳልም ቢገኝ እንደሚቀጣ የቤተክርስቲያን ስርዓት ያዛል በዚህ ጊዜ መልካ መልክ የመልክ ጸሎት አይጸለይም አይደገምም አይታደልም ለምንድን ነው መልክ የማይጸልየው እንግዲህ ለምሳሌ መልካ ኢየሱስ ላይ ሰላም ለገጽከ ሰላም ለአይን ብለን ስለ አይኑ ስለ ገጹ ስለ እግሩ ስለ ጥፍሩ ሁሉ እናመሰግናለን እየጠቀስን በዚህ ወቅት ግን መልክና ደምግባት የሉት የሚላል በመከራው ምክንያት ማለት ነው በትንቢት ኢሳያስ ምዕራፍ 53 ቁጥር 2 ላይ መልክና ውበት የለውም ባየነው ጊዜ እንወደው ዘንድ ደም ግባት የለውም ይላል ስለዚህ መልክ የለውም በመከራው ብዛት መልኩ ተሸፍኗል በመከራ ውስጥ ያለው እና ምን መልክ አልና ነው መልክ ምንደግመው ሲሉ ሊቃውንቱ መልክ አይደገምም ማለት ነው መልካ መልኮችን የመልክ ጸሎቶች አይጸለዩም ሰባትም አይባልም በአደባባይ በማዕድ ጊዜ ስት ላብ ተብሎ ጸሎት አይጸለይ ምክንያቱም በስብት ውስጥ አንድ የምንጸልየው ጸሎት ላለበስት ውስጥ ማለትነው ወለዘዋበነ ስጋው ቅዱሰ ወደሞ ክቡረ ስጋውንና ቅዱስ ስጋውንና ክቡር ደሙን ስለሰጠን ብለን እናመሰግናለን በዚህ በሰሞን አማማት ደግሞ ይሄ ስለሌለ ማለት ነው ግን በንባብ ለብቻችን በምንጸልየው ጸሎት ግን መጸለይ እንችላለን በዚህ ወቅት እነዚህን ነገሮች በሙሉ እያደረግን ያን ዘመንን እናስባለን ማለት ነው እዛ ዘመን ውስጥ መኖራችንን ያን ዘመን ስናስብ የተደረገልንን ነገር ዋጋ እንሰጠዋለን ስለተደረገልን ነገር እግዚአብሔርን አብዝተን እናመሰግናለን ማለት ነው ሁለተኛው ትሪያንግል ላይ ወይም የትሪያንግሉ ጫፍ ላይ ደግሞ የምናስቀምጠው እንደነገርኳችሁ የክርስቶስን መከራ መስቀል ህማሙን ሞቱን ነው ብለናል ስለዚህ በሁለተኛ ደረጃ ደግሞ በዚህ በሰሞነ ህማማት የክርስቶስ መከራ መስቀል ይታሰባል ማለት ነው መከሰሱ መሰደቡ መያዙ መገረፉ መታሰሩ በአይሁድ ፊት መናቁ በዘንግ መመታቱ ምራቅ መቀበሉ መስቀል መሸከሙ መሰቀሉ መራራ መጠጣቱ እና ሞቱ እነዚህ በሙሉ ይታሰባሉ በጥቅሉ ቤተክርስቲያናችን 13ቱ ህማማተ መስቀል ብላ ምጠራቸዋሉ ማለት ነው እነዚህ ለምሳሌ አንደኛ መያዙ ሁለተኛ እግሩና እጁን መታሰሩ ሶስተኛ ፊቱን መጸፋቱ ወይም በጥፊ መመታቱ አራተኛ ከልብስ መራቆቱ አምስተኛ አክሊለሶክ መድፋቱ ስድስተኛ ራሱን በዘንግ መመታቱ ሰባተኛ መስቀል መሸከሙ ስምንተኛ ድካሙ ዘጠነኛ መውደቅ መነሳቱ አስረኛ ሃሞት ወይም መጻጻ መቅመሱ ወይም መጠጣቱ መጎንጨቱ እና አስራአንደኛ ስቅለቱ አስራሁለተኛ ጽማእማይ ተጠማሁ ተጠማው ብሎ ተናግሯል መጠማቱ ከ13 ማማተ መስቀል አንዱ ነው 13 3 ነው የመጨረሻው ሞቱ ነው እነዚህ ነገሮች በሙሉ በሰሞነ ማማት ጸሎት በተለይ በግብረ ህማሙ ላይ ማለት ነው በተጻፈው መጽሐፉ ላይ በሙሉ እየተነሱ ይጸለያሉ ማለት ነው በዚህ እለት ወይም በዚህ ሳምንት ዝማሬው ምንባቡ ጸሎቱ ሁሉ ይህንን የሚገልጥ ይህንን የሚያነሳ ነው ስግደቱም ይህንን መከራውን ህማሙን መውደቁን መነሳቱን የሚያነሳና የሚገልጥ ነው ማለት ነው ሌላው በህማማት ሰሞን የምንሰማቸው ባእድ የሆኑ ቃላት አሉ ከዚህ በፊት አንዳንዶቹ ይባላሉ ግን በጥልቀት የማይባሉ በህማማት ብቻ የምንሰማቸው አዳዲስ ወይም ባድ የሆኑ ቃላት አሉ እነዚህን ቃላቶች እንመለከታለን ከሀፍታ ቆይታ በኋላ እንመለሳለን በጣም ጥሩ ባድ የሆኑ ቃላት ለምሳሌ አንደኛ ኪራላይሶን ላይ እንላለን በልምድ ኪራላይሶን ላይ ነው የምንለው ቃሉ የግሪክ ቃል ሲሆን ወይም ከግሪክ የተወሰደ ሲሆን ኪሪ ኤሌይሶን ነው የሚለው ኪ ኤሌይሶን ሁለት ቃላት የተዋህዱበት አንድ ቃል ነው ኪሪያ ማለት እግዝእትነ ማለት ነው ኪሬ ሲሆን ደግሞ እግዚ ወይም እግዚኦ የሚል ትርጉም ያመጣል ማለት ነው እግዚኦ ማለት ነው አንድ ላይ ሲጠራ ኪሪኤ ኤሌይሶን ተብሎ ነው የሚጠራው ኪሪኤ ኤሌይሶን ማለት ማረን ይቅር በለን ማለት ነው የመጀመሪያው ይሄ ነው ሁለተኛው ቃል ናይናን የሚል ቃል አለ ናይናን የቅብጥ ወይም የኮፕት ቋንቋ ነው ናይናን ማለት ማረን ወይም መሐረነ ማለት ነው በግዙ ማለት ነው ሶስተኛው እምኖዲ የሚል ቃል ነው እብኖዲ ማለት የቅብጥ ወይም የኮፕት ቋንቋ ነው የግብጽ ቤተክርስቲያን የምትጠቀምበት የመጀመሪያው ልክ የግዝ ቋንቋ ማለት ነው እብኖዲ ማለት አምላክ ማለት ነው እብኖዲ ናይን ኪሪኤ ኤሌሶን እንላለን ይሄ ማለት ምን ማለት ነው አቤቱ አምላክ ማረን ማለት ነው ማለት ነው አራተኛው ታኦስ ነው ታኦስ የግሪክ ቃል ነው ታኦስ ማለት ጌታ አምላክ ወይም ጌታ የሆነ አምላክ ማለት ነው ይህንንም አንድ አድርገን ከላይኞቹ ጋር ታኦስ ናይናን ኪሪዬ ኤሌይሶን እንላለን ይሄ ማለት በአንድነት ጌታ አምላክ ማረን አቤቱ ማረን ማለት ነው ይህን እያለን ነው በሰው ማለት ነው በተለይ አርብለት አምስተኛ ማስያስ የሚል ቃል ነው ማስያስ ማለት የእብራይስጥ ወይም ከእብራይስጥ የተገኘ ቃል ሲሆን መሲህ ማለት ነው ስድስተኛው ትስቡጣ የሚል ቃል ነው ትስቡጣ ዴስፓታ ከሚለው ከግሪክ ቃል የወጣ ሲሆን ደግ ገዢ ማለት ነው ይህንንም አንድ ላይ አድርገን ከመጀመሪያዎቹ ቃላቶች ጋር አዋደን ስንጸልይ ትስቡጣ ናይናን ኪሬኤ ኤሌይሶን እንላለን ደግ ገዢ ሆይ አቤቱ ማረን ማለት ነው ሰባተኛ በተለይ በእለተ አርብ ካህናቱ የስቅለቱን ዜማ እየተናገሩ እና ደግሞ ተሸፋፍነው የፀሐይን መጨለም የኳኩብትን መርገፍ በምሳሌ ለመግለጽ ማለት ነው እየተቀባበሉ የሚሉት ጸሎት ነው ሰባተኛው አምኒስቲቲ ሙኪሪያቱ አንቲ ፋሲሊያሱ እነዚህን ቃላቶች ይላሉ ይሄ ማለት የቅብጥ ወይም የኮብት ቋንቋ ነው ወደ ግዝ ስንቀይረው ተዘከረን እግዚኦ በውስተ መንግስት ከማለት ነው ይሄ በመጽሐፍ ቅዱስ በቀኝ በኩል የተሰቀለው ሽፍታ የጸልየው ጸሎት ነው የሉቃስ ወንጌል ምራፍ 23 ቁጥር 42 ላይ እናገኘዋለን ጌታ ሆይ በመንግስት በመጣ ጊዜ አስበኝ ማለት ነው ስምንተኛው አሚኒስቲቲ ሙአጊያ አንቲ ፋሲሊያሱ የሚቀየረው ሁለተኛው ቃል ብቻ ነው የላይኞች ከላይ የተጠቀሰው ቃል የሚቀየረው አንድ ቃል ብቻ ነው አሚኒስቲቲ ሙአጊያ አንቲ ፋሲሊያሶ ይህም የቅብጥ ወይም ቋንቋ ነው ቅዱስ ሆይ በመንግስት አስበን ቅዱስ ሆይ በመንግስት አስበን ማለት ነው ዘጠነኛው አምንስቲቲ ሙዳ ሱጣ አንቲ ፋሲሊያሱ ይሄም የቅርጥ ወይም የኮብት ቋንቋ ነው ይሄ ማለት ትርጉሙ የሁሉ የበላይ የሆን ኮይ በመንግስት አስበን ማለት ነው እነዚህና ሌሎች ባድ የሆኑ ቃላት አሉ በአድ የሆኑ ማለት ከሰሞነ ማማት ውጪ ማንጠቀመባቸው መከራውን ማሙን ለማሰብ ግን የምንጸልይባቸው ቃላቶች ማለት ነው እነዚህን ትርጉሙን አውቆ መጸለይ ያስፈልጋል አንዳንድ አብያተ ክርስቲያናት ላይ እንደውም ቃላቱን ከነ ትርጉሙ በሰንበት ቤቱ ወጣቶች እየተዘጋጀ ምእመናን በሚያወት ቦታ ተለጥፎ እንዲጸልዩበት ይደረጋል ይሄ ጥሩ ተግባር ነው መበረታታት ያለበት ነው ሰው እያነበበ እያወቀ መጸለይ ስላለበት ማለት ነው ሶስተኛው ወደ ትሪያንግሉ ለመልሳችሁና ሶስተኛው ማዕዘን ላይ ደግሞ የምናገኘው የእኛን ኃጢአትና በደል ነው ተመልከቱ በሰሞነ ህማማት እነዚህ ሶስት ነገሮች ነው የምናደርገው የ5500 ዘመን መታሰቢያ ነው የክርስቶስ ህማምና መከራ የሚታሰብበት ነው የእኛን ኃጢአትና በደል ደግሞ የምናስብበት ነው በዚህ ወቅት በደልን ኃጢአትን እያሰቡ ማልቀስ ያስፈልጋል ምክንያቱም እኛ ጌታችንና መድኃኒታችን የሱስ ክርስቶስ ስለ እኛ ሲል ተሰቅሏል ትክክል ነው ግን ተሰቀለብን መከራ ተቀበለብን እያልን ልክ እንደ አንድ ፍጡር ሎቱ ሱብዓት እንዳጣነው አካል አድርገን አይደለም የምናዝነው ሰዎች እንደዚያ ይመስላቸዋል ሞተ ብለን የምናዝን ወይም ለቅሶ የተቀመጠን የሚመስላቸው ሰዎች አሉ ይህ ከንቱ ሀሳብ ነው የራሳችንን በደልን ኃጢአት የምናስብበት ነው እንደውም ራሱ ጌታችንና መድኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ ወደሚሰቀልበት ቦታ ሲሄድ ሙሾ የሚያወጡ የኢየሩሳሌም ቆነጃጅቶች ነበሩ ደረታቸውን እየደቁ ፊታቸውን እየነጩ እያለቀሱ ስለ ክርስቶስ እንደዛ መሆን ማለት ነው በጣም በኃይለኛው እያዘኑ የነበሩ ሴቶች ነበሩ ለምን ነበር ያዘኑት እንዴት ነበር ያዘኑት ራሱ ክርስቶስ ይነግረናል በዚህ በሉቃስ ወንጌል ምራፍ 23 ከቁጥር 27 እስከ 29 ተጽፎ እናነበዋለን ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከህዝቡ እጅግ ብዙዎች ተከተሉት ይላል አድርጎ ዋይ ዋይ እያሉ ሙሾ እያወጡ ብዙ ሴቶች ብዙ ህዝብ ተከተለው ይላል ኢየሱስ ግን ወደ እነሱ ዞር ብሎ እንዲህ አላቸው እናንት የኢየሩሳሌም ልጆች ለእኔስ አታልቅሱልኝ ዳሩ ግን መካኖችና ያልወለዱ ያላጠብ ጡቶችም ብፁዋን ናቸው የሚባልበት ጊዜ እንሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ ለእኔ አታልቅሱልኝ የሚለቀስለት አምላክ አደለም አምላካችን ወይም ለቅሶ የምንቀመጥለት አምላክ አደለም በሱ ወደዚህ ምድር መምጣትና በሱ መሞት በሱ መከራ መቀበል የእኛ ኃጢአት ተደምስሶልናል የእኛ በደል ተደምስሶልናል የእኛ ድካም ተወግዶልናል እሱን እያሰብን ቸርነቱን እያሰብን የእኛን ኃጢአት እያሰብን የምናለቅስበት ወቅት ነው ማለት ነው ጸሎቱ በሙሉ ቅድም በነገርኳችሁ በአድ የሆኑ ቃላቶችን ስንተረጎም ባየነው መሰረት ማረን ይቅር በለን ራራልን እዘንልን የሚል ነው ጸሎቱ በሙሉ ማለት ነው ስለዚህ የራስን ኃጢአት እያሰቡ ምህረትን ቸርነትን እየለመኑ የሚቆዩበት ሳምንት ነው ማለት ነው ለክርስቶስ ለማልቀስ የምንሰበሰብበት ሳምንት አይደለም ማለት ነው ስለዚህ እነዚህ ሶስቱ የሚታሰቡበት ሳምንት ነው ሰሞነ ማመት ሌላው ህማማቱ የሚታሰብባቸው ዕለታት ስንት ናቸው ቁጥሯቸው ስንት ነው በአቆጣጠር አንዳንድ ጊዜ ግጭቶች አሉ ግን እንደ ቤተክርስቲያናችን ስርዓት ሲቆጠሩ ስድስት ናቸው ሰሙነ ማማት ስድስት ናቸው ከሆሳና ጠዋት ከቅዳሴ በኋላ ከፍትሃት ጸሎት በኋላ እስከ አርብ ማታ ድረስ ያሉት እነዚህ ስድስት ቀናት ናቸው ስድስት የሚሞሉት ከሆሳና ጀምረን ስንቆጥር ስለሆነ ነው ከሰኞ ጀምረን አደለም መቁጠር ያለብን ስድስት ደግሞ ያለ ምክንያት አደለም መነሻ አለው ይህ ስድስቱ አብርሃም ልጁ ይስሐቅን ለመሰዋት ሲጓዝና ሲመለስ የፈጀበት ዕለት ነው የአብርሃምና የይስቅ ጉዞ ደግሞ የክርስቶስ መስቀል ተሸክሞ ወደ ቀራኒዮ የሚሄድ ጉዞ ስለሆነ ስድስቱ ቀን ስድስቱን ሰሞን ማማት የምናስብበት ይሆናል ማለት ነው አብርሃም ልጁን ይስቅን ወደ ተራራው ይዞ ሲሄድ ሶስት ቀን ከተራራው ሲመለስ ደግሞ ሶስት ቀን በጥርቅ ሁሉ ስድስት ቀን ፈጅቶበታል የአብርሃምና የይስቅ ጉዞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ወደ ቀራኒዮ ያደረገው ጉዞ ነው እያንዳንዱን ላሳያችሁ ለምሳሌ አብርሃም የእግዚአብሔር አብ ምሳሌ ነው መጽሐፍ ቅዱስ እንደዚህ ይላል የዮሐንስ ወንጌል ምዕራብ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አለምን እንዲወዷል አብ አንድያ ልጁን ይሰጠን አብርሃምም አንድያ ልጁን ይሳቅን ነው ለእግዚአብሔር ለመስጠት ወደዛ ተራራ ሄደው ማለት ነው ስለዚህ አብርሃም አብን ይመስለዋል ሁለተኛ ይስሐቅ ይስሐቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ለዛ ቅጽበት ማለት ነው የወልድ ምሳሌ ነው መጽሐፍ ቅዱስ እንደዚህ ይላል ፊልፒሲዩስ ምዕራፍ 2 ቁጥር 8 ላይ በምስሉም እንደ ሰው ተገኝቶ ክርስቶስን ነው የሰውን ስጋ ለብሶ ሰው ሆኖ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል ለአባቱ ለሞት የታዘዘ ሆነ መስዋዕቱ የታለ ሲለው እግዚአብሔር ያዘጋጀዋል ነው ያለው አንተነ ሲለው የምትጠቀምበት እ የምትጎዳበት አይደለም መስዋቱ አንተነ ሲለው አባቴ ሆይ የእግዚአብሔርን ፈቃድ ፈጽም ነገር ግን የእግዚአብሔርን ፈቃድ በፍቅሬ ምክንያት ላለመፈጸም ጥረት እንዳታደርግ ወይም እንዳትሰናከል በፊት ለፊት ሳይሆን በጀርባ ደፍተረ ደኝ እስከሚል ድረስ የአባቱን ፈቃድ ፈጽሟል ማለት ነው ስለዚህ በምስሉም እንደ ሰው ተገኝቶ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ እንዳለ አቅም ለአባቱ ታዟል ማለት ነው ስለዚህ ይስሐቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ተራራው የቀራኒው ምሳሌ ነው አብርሃም ልጁን የሰዋበት ተራራ ወይም ሊሰዋ የወሰደበት ተራራ የቀራኒ ምሳሌ ነው በኦሪ ፍጥረት ምዕራብ 22 ቁጥር 2 ላይ የምትወደውን አንድ ልጅህን ይስሐቅን ይዘ ወደ ሞሪያም ምድር ሂድ እኔም በምነግርህ በአንድ ተራራ ላይ በሞሪያም ተራራ ማለት ነው በዚያ መስዋዕት አድርገ ሰዋው ብሎታል በተራራው ላይ ማለት ነው ጌታችንም በቀራኒዮ ተራራ ላይ በቀራኒዮ ኮሮብታ ላይ ነው የተሰቀለው በሉቃስ ወንጌል ምዕራፍ 23 ቁጥር 33 ላይ ቀራኒዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ማንን ክርስቶስን ክፉ አድራጊዎችንም አንዱን በቀኝ ሁለተኛውን በግራ ሰቀሉት ይላል ስለዚህ ተራራው የቀራኒዮ ምሳሌ ነው ይስሐቅ የተሸከመው የመስዋዕት እንጨት መስዋዕቱ የሚቀርብበትን እንጨት ይስሐቅ ተሸክሞን ሄደው ይሄ ደግሞ የምን ምሳሌ ነው ክርስቶስ የተሸከመው የሚሰቀልበት መስቀል ይስሐቅ የሚሰዋበትን እንጨት ነው ተሸክሞ ሄደው ክርስቶስም የሚሰቀልበትን መስቀል ነው ተሸክሞ ሄደው ኦሪዘ ፍጥረት ምዕራፍ 22 ቁጥር ላይ አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው ይላል የሚገርም ነው በጣም የሚገርም ምሳሌ ነው እንግዲህ ኦሪ ጥላናት የምንለው ለዚህ ነው ይሄ የተጨበጠ ምሳሌ ልክ በአዲስ ኪዳን እንዳለ አድርጎ ነው የሚናገረው አብርሃም ለልጁ ለይስሐቅ የሚሰዋበትን መስዋቱ የሚቀርብበትን እንጨት እንዳሸከመው አይሁድም ክርስቶስ የሚሰቀልበትን መስቀል አሸክመውታል ማለት ነው የዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ ኢየሱስንም ይዘውት ወሰዱት መስቀሉንም ተሸክሞ በዕብራይ ውስጥ ጎሎጎታ ወደ ተባለው የራስቀል ስፍራ ወደሚሉት ወጣ መስቀሉን ተሸክሞ ይስሐቅ ደግሞ እንጨቱን ተሸክሞ ማለት ነው ስለዚህ ምሳሌነቱ በጣም የሚገርም ነው ሌላው አብርሃም ና ይስሐቅ ወደ ተራራው ሲጓዙ የወሰደባቸው ቀን የሰሞነ ህማማት ወይም የህማማቱ ሰሞን ቀናቶች ምሳሌ ናቸው አብርሃም ይስቅን ወደ ተራራው ሲወስደው ሶስት ቀን ፈሽቶበታል ሲመለስ ሶስት ቀን በድምሩ ስድስት ቀን ፈሽቶበታል ይህንንም መጽሐፍ ቅዱስ ይነግረናል እዛው ኦሪዘፍጠርስ ምዕራፍ 22 ላይ አብርሃምም በማለዳ ተነስቶ አህያውን ጫነ ሁለቱን ሎሌዎችንና ልጁን ይስቅን ከእርሱ ጋርም ወሰደ እንጨትንም ለመስዋየት ሰነጠቀ ተነስቶም እግዚአብሔር ወዳለው ቦታ ሄደ በሶስተኛውም ቀን አብርሃም አይኑን አነሳና ቦታውን ከሩቅ አየው ይላል ከተራራው ስር ደረሰ በሶስተኛው ቀን አብርሃም ሎሌዎቹን አላቸው አህያውን ይዛችሁ ከዚህ ቆዩ እኔና ልጄ ወደዚህ ሄደን እንሰግዳለን ወደ እናንተም እንመለሳለን መስዋዕቱን አቅርቦ እንደሚመለስ በምስጢር ነገራቸው ማለት ነው ስለዚህ ይሄ ሁሉ ምሳሌ ነው እና ስድስት ቀን የሚያመጡት የአብርሃምና የኢሳቅን የደርሶ መልስ ጉዞ ስድስት ቀን አምጥተው ምክንያቱም ምሳሌነቱ የአብርሃምና ይስቅ ጉዞ የክርስቶስ የቀራኔው ጉዞ ስለሆነ ህማማቱም ስድስት ቀን እንዲሆን አድርገው አስቀምጠውታል ማለት ነው ከቅዳም ሲ ውጭ ማለት ነው ሌላው አርብ ከስግደት በኋላ በወይራ ቅጠል ጀርባችንን ካህናቱ ቸብ ያደርጉናል እና ስግደት ይሰጡናል ይሄ ለምንድን ነው ሁለት አይነት አመለካከቶች ስላሉ እነዚህን አጥርቶ መሄድ ያስፈልጋል ይሄ ከክርስቶስ ህማም እና መከራ ወይም ግርፋት ለመሳተፋችን ምሳሌ ነው በነገራችን ላይ በዚህ ቀን በህማማቱ ሰሞን የሰራነውን ኃጢአት በሙሉ ለካህኑ እየተናገርን ይፍቱኝ የምንልበት አይደለም ምክንያቱም ጸሎተ ፍትሀት የለም ገና ነው በነገራችን ላይ በህማማት ውስጥ የሰራ ነው እና በዛ ቅጽበት ማለት ነው ያውም ጎንበስ ብለን ለካህኑ ጀርባችንን ሰተን ካህኑ ጀርባችንን እየመታ የትኛውን አጢያት ነው ተናግረን የምንጨርሰውስ እንዲህ እንደ አይነት ጸጸትም የለም ቢኖር ምናልባት ቆራቢዎች ስለሚኖሩ ማለት ነው ያው በትንስያ ሥጋው ደግሞ ስለሚቀበሉ ከበድ ያለ ነገር ካለ ለብቻው ነው ለካህኑ መንገድ ያለብን ከበድ ያለ ጉዳይ ከቁርባን ሊያስቀረን የሚችል ጉዳይ ካለ ወይም ከቁርባን ላያስቀረን እንደሚችልም ካኑ መፍታት ስላለበት ጠጋ ብለን መናገር ያለብን እንጂ ይሄ በረከቱን ለማግኘት ነው በእርግጥ በህማማት ውስጥ ያደረግናቸው የተለያዩ ነገሮች ሊኖሩ ይችላሉ ስንሰግድ ስንጾም በቤተክርስቲያን ክርስቲያን በጸሎት መሰንበት ስላለብን አይምሯችን ተሰብስቦ መቆየት ስላለብን ብዙም የሚያጋልጡ ነገሮች የሉ ችግሩ ግን ሰዎች በህማማቱ ወደ ቤተ ክርስቲያን አይመጡ የስግደት እለት ብቻ ይመጣሉ ስለዚህ በህማማት የሰሩት አጢአት በሙሉ በስግደት ዕለት የሚሰረይላቸው ይመስላቸዋል በዛ ጀርባቸውን ቸብቸብ በተደረጉት ስጋው ደግሞ ለመቀበል የሚበቁ የሚመስላቸው ሰዎች አሉ በጭራሽ እንዲህ አይነት ስርዓት በቤተክርስቲያናችን የለም ይህ አይደለም ሁሉም ሰው ንስሐ ውስጥ እንዳለ ነው የሚጠበቀው በሰሞነ ማማት ማለት ነው እሁድ ስለሚቀበል ከበድ ያለ ጉዳይ ካለ ለካህኑ መንገድ እንደሚጠበቅበት ስርዓተ ቤተክርስቲያን ያዛል ያለያ ግን ንስሐ ሳይገባ በወይራ ቅጠል ብቻ አርብለት ብቻ መጥቶ ማለት ነው የሚሰረይ ወይም ጀርባውን ቸብቸብ ስለተደረገ የሚፋቃ ኃጢአት በቤተ ክርስቲያናችን አስተምሮ የለም ጥንቃቄ ልናደርግ ይገባል ማለት ነው ካህኑ በወይራ ቅጠል ቸብቸብ የሚያደርገን እና ስግደቱን የሚሰጠን እንደ አቅማችን ነው ስንሰግድን ነው የሰነበት ነው ከሰኞ ጀምሮ በህማማት ማለት ነው አርብንም ከሌሊቱ ጀምሮ ስንሰግድን ነው የሰነበት ነው በነገራችን ላይ ከዚህ በፊት በሰራኑ ቪዲዮ ላይ በዚህ በሰሞነ ህማማት በአል የሚባል የለም ብለናል 21 አንድም ቢሆን 29ም ቢሆን ዝም ብሎ መስገር ነው ምክንያቱም እነዛ በዓላት በኦሪቱ ውስጥ ስለሌሉ ቅድም ስንነጋገር የነበረው ኦሪቱ ውስጥ ነን ያለ ነው ተብሎ ነው የሚገመተው ቤተክርስቲያን ቅዳሴ ዘግታለች ስለዚህ የሚከበር በዓል የላትም ስለዚህ ሁሉምም በስግደት አርብ ራሱ እለተ አርብ ማለት ነው 9 ላይ ቢሆን ዕለተ አርብ 21 ላይ ቢሆን እየተሰገደ ነው በአሉ የሚከበረው ስለዚህ ሲሰጡን ስግደቱን ስንሰግድ ስለቆየ ከሰባት ጀምረው በሱባኤ ስለሚቆጠር ማለት ነው ሰባት ሊሰጡን ይችላሉ 14 ሊሰጡን ይችላሉ 1 ሊሰጡን ይችላሉ 1 ሊሰጡን ይችላሉ አቅማችንን ድካማችንን አይተው ማለት ነው ሁለትም ሶስትም ሊሰጡን ይችላሉ ይህንን እንቀበላለን ከተሰጠን ሳናሳንስ ከተሰጠንም ላይ ሳንጨምር ምክንያቱም የካኑን ቃል በመጠበቅ ስንሰግድ ስለዋልን ያንን ለበረከት ሰግደን ከሰሮተዝ በኋላ ወደ ቤታችን እንሄዳለን ማለት ነው ሌላው ህማማትና አክፍሎትን በተመለከተ ነው አክፍሎት ማለት ሁለቱን ወይም ሶስቱን ቀን አንድ ላይ ደምሮ መጾም ማለት ነው ማክፈል ማለት በነገራችን ላይ ይህንን የአክፍሎት አጽጽዋም ሁለት ሶስት ሌሊቶችን አንድ ላይ የደመሩ መጾም ማለት ነው ከዚህ ከሰሞነ ህማማት ጌታችን መዳኒታችን የሱስ ክርስቶስ ከተያዘበት ጀምሮ እስከሚነሳበት ያለውን ሴቶቹ መቤታችንን ጨምሮ እንደጀመሩት የመጽሐፍ ቅዱስ ታሪክ ይነግረናል ከዛ በኋላም ገዳማውያን ማለት ነው በተለይ ቅዱሳን ወደ ብቃት ሲሄዱ ሁለት ቀን ይቆያሉ አንድ ጥቂት ነገር ይቀምሳሉ እንደገና አምስት ቀን ይቆያሉ ጥቂት ነገር ይቀምሳሉ ሰባት 14 እያደረጉት ወደ አለመብላቱ የሚጠጉበት ሁኔታ አለ በሰሞነ ማማት ግን ቅዱስ ጋውን ክቡር ደሙን ለመቀበል አክፍሎትን ሁለት አይነት የአክፍሎት ስርዓቶች ወይም ቀኖች እንዳሉ ማስቀመጥ ወዳሉ ይህንን የጀመሩት ሴቶቹ ናቸው ጌታችን መድኃኒታችን የሱስ ክርስቶስ ከተያዘበት ጊዜ ጀምሮ መጨረሻውን ሳንመለከት እህል አንቀምስም ብለው እነ ማርያም መቅደላዊት ራሷን መቤታችን ቅድስ ድንግል ማርያምን ጨምሮ ይጾሙ ነበር የዛ ምሳሌ ነው እንደ አቅማችን ማክፈል ያስፈልጋል አንዳንዶች በጣም የበረቱ ከሐሙስ ይጀምራሉ ሐሙስ ጸሎታ ሐሙስ ማታ ላይ ጥቂት ነገር ይቀምሳሉ ከዛ በኋላ ያድራሉ በዛ አርብንም ይውላሉ ቅዳሜንም ውለው ለሊት ቅዱስ ጋውን ክቡር ደሙን ተቀብለው ያከፍላሉ ማለት ነው ሁለተኛዎቹ ደግሞ አርብ ማታ ሁላችንም ማለት እንችላለን አርብ ማታ እንቀምሳለን ቅዳሜ ሙሉ ቀን እንጾማለን ቅዳሴው ለሊት ስለሆነ ማለት ነው በዚህ መልኩ እናከፍላለን እንደ አቅማችን ማክፈል ይጠበቅብናል ቅዳሜ ግን አይበላም ምክንያቱም በልቶ ማስቀደስ በልቶ መቁረብ ስለማይቻል ማለት ነው ሌላው ጉልባን ነው በነገራችን ላይ በቤተ ክርስቲያናችን ጉልባን ስለበላን አንጸድቅም ስላልበላንም አንኮንንም አሁን የሰሞነ ህማማትና የፋሲካ ትልቁ ጉዳዩ ቤተ ክርስቲያናችን ጉልባን አደለም ሲኖር እንበለዋለን ሳይኖር እንተዋለን በጉልባን የሚታሰብ ነገር ስላለ ነው ትልቁ የፋሲካችን በግ ክርስቶስ ነው ማነጣጠር ያለብን የነፍስ ጉዳይ ላይ ነው ግን ምመናን ብዙ ጊዜ ይጠይቃሉ ይሄንን ልክ እንደ ስርአት አድርገው የሚያዩቱም ሰዎች አሉ በእርግጥ ይሄ በትውፊት የመጣ ነው የኛ ኑሮ ከእስራኤላውያን ኑሮ ጋር የእኛ ባህል ከእስራኤላውያን ባህል ጋር በብዙ መልኩ ይገናኛል ስለዚህ ጉልባን ሁላችንም እንደምናውቀው ከተከካ ባቄላ ከስንዴ ወይም ከተፈተገ ገብስ ይዘጋጃል እንደውም አንዳንዶቹ ንፍሮ አይደለም ጉልባን ከንፍሮ ትንሽ ለየት ይላል የንፍሮ ገንፎ ነው ይሉታል እንትኑ ለመግለጽ ማለት ነው ትንሽ የመለድለድ ነገር ስላለው ማለት ነው ይሄ እስራኤላውያን ከግብፅ ሲወጡ በችኮላ ነበር የወጡት በችኮላ ሲወጡ ደግሞ ሊጣቸውን ቦካውን ያልጋገሩትን እህል ሁሉ ይዘው እና በመንገድ ላይ ቂጣ እየጋገሩ ንፍሮ እያነፈሩ ይመገቡ ነበር በችኮላ ስላስወጧቸው ማለት ነው የዛ ምሳሌ ነው እኛም አሁን ሽግግር ላይ ነው ያለ ነው ከዚህ መቶ ዘመን ተፈጽሞ አመተ ኮነኔ አመተ ፍዳ አልፎ ወደ ሀዲስ ኪዳን የተሸጋገርንበት ላይ ወደ ብርሃን የምንሸጋገርበት ወቅት ላይ ስለሆንን የዛ ምሳሌ አድርገን ልክነሱ ከዛ ከግብጽ መውጣታቸውን እያስታወስን እኛም ከአጢአት ለመውጣት በምሳሌነት የምንጠቀምበት ነው ሁለተኛው ግን ለቆራቢዎቹ ለስለስ ያለ ምግብ ስለሆነ ሰዎች ለስለስ ያለ ምግብ ስለሆነ ተመራጭነት ስላለው ይህንን ኢትዮጵያውያን አዘጋጅተው ይመገቡታል ማለት ነው ከዚህ ያለፈ ግን ሌላ ስርዓት የለውም ልክ እንደ ጽድቅ የሚቆጠር አይደለም ማለት ነው ሌላውና ብዙ ጊዜ ጥያቄ የሚያነሱት የሰሞነ ህማማት ቀናት ስያሜዎችን በተመለከተ ነው የሰሞነ ማማት እለታት በነገራችን ላይ የጥንት እለታቶችን ነው በሰሞነ ማማቱ ሰኞ ማክሰኞ ረቡ ስንል የጥንቶቹን ማለት ነው ስቅለቱን እና ተንስያውን ስለሆን የምናስበው ከመነሳቱና ከመሰቀሉ በፊት ያሉ ሰኞ ማክሰኞ ረቦችን ማለት ነው ለምሳሌ የተሰቀለው ጥንት ስቅለቱ መጋቢት 27 ነው አደለ መጋቢት 27 ከተሰቀለ መጋቢት 27 አርብ ሊሰቀል ሰኞ መጋቢት ስንት ነበር ማለት ነው 23 ነበር ማለት ነው መጋቢት 23 ሰኞ ነበር መጋቢት 24 ማክሰኞ ነበር መጋቢት 25 ረቡ ነበር መጋቢት 26 ሐሙስ ነበር መጋቢት 27 አርብ ነበር መጋቢት 28 ቅዳሜ መጋቢት 29 እሁድ ትንሳኤ ጥንተ ትንሳኤ ማለት ነው ስለዚህ የመጋቢት 23 ዋ ሰኞ ምን ነበረች ያቺ ሰኞ መርገመ በለስ ተብላ ትታወቃለች ወይም አንጽወተ ቤተመቅደስ ተብላ ትጠራለች ቤተመቅደሱን ያጸዳበት ያነጻበት ቤቴ የጸሎት ቤት ትባላለች ያለበትና በለሷን የረገመባት ናት ሰኞ ልማ ይህን የማርቆስ ወንጌል ምዕራፍ 11 የማቴዎስ ወንጌል ምዕራፍ 21 ላይ ገብታችሁ ማንበብ ትችላላችሁ ማለት ነው ሁለተኛው ማክሰኞ ነው ማክሰኞ ማለት መጋቢት 24 ቀን አርብ ሊሰቀል ማክሰኞ ምን የተደረገበት ነው ማክሰኞ የጥያቄ ቀን ትባላለች ሰኞ ባደረገው ቤተ የጸሎት ቤት ናት ብሎ ገበታ የሚሸጡትን ገበታቸውን እንስሶችን በሙሉ ገልብጦባቸዋል ጅራፍ ገምዶ የገረፋ ሰጡቷቸዋል ስለዚህ ማክሰኞ ለት ጥያቄ ጠየቁት ማለት ነው ይህንን በምን ስልጣን ታደርጋለ ስለዚህ ማክሰኞ የጥያቄ ቀን ትባላለች የማቴዎስ ወንጌል መራፍ 1 ከቁጥር 23 እስከ 27 ስታንቡ ታገኙሳላችሁ ሌላው ረጅም ትምህርት ወይም ስብከት ያስተማረበት የሰበከበት ነው በማቴዎስ ወንጌል ምራፍ 21 ላይ ተጽፎ እንደምናገኘው ማለት ነው የማቴዎስ ወንጌል ምዕራፍ 25 ቁጥር 46 የማርቆስ ወንጌል ምዕራፍ 12 ቁጥር 2 የማርቆስ ወንጌል ምዕራፍ 13 ቁጥር 37 የሉቃስ ወንጌል ምዕራፍ 20 ቁጥር 9 ና የሉቃስ ወንጌል ምዕራፍ 21 ቁጥር 38 ማንበብ ይቻላል በተጨማሪ ረቡ ረቡ ምክር አይሁድ ወይም የአይሁድ ምክር የጸናበት ነው የምክር ቀን ትባላለች ከሰኞ እስከ ረቡ ድረስ ሲመክሩ ቆዩ ረቡ ለት ግን ምክራቸው ጸና ማለት ነው ክርስቶስ እንዲያዝ እንዲሰቀል ወሰኑ ማለት ነው የዮሐንስ ወንጌል ምዕራፍ 12 ቁጥር 19 እና የማቴዎስ ወንጌል ምዕራፍ 26 ከቁጥር 3 እስከ 5 ስታነቡ ታገኙታላችሁ ረቡ ሌላ የሽቱ ወይም የማዕዛ ቀን ትባላለች የእንባ ቀንም ትባላለች በማቴዎስ ወንጌል ምዕራፍ 26 ላይ ታሪኳ ተመዝግቦ የምናገኛት መግደላዊት ማርያም ባለሽቷ ማርያም መታ በክርስቶስ ሰውነት ላይ ሽቱ ያርከፈከፈችበትና እግሩን በእንባ ያራሰችበት እለት ነው ማለት ነው ሌላኛው ሐሙስ ነው ሐሙስ ጸሎት ሐሙስ ይባላል የጌቴ ሰማኒውን ይዘን ነው የዮሐንስ ወንጌል ምዕራፍ 17 ላይ ጌታችን የጸለየበት ተንበርክኮ የጸለየበት ለጸሎት ረአያ ምሳሌ የሆነበት ቀና ብለን እንድንጸልይ አንገታችንን ደፍተን አይናችንን ጨፍነን ሳይሆን ቀና ብለን እንድንጸልይ አብነት የሆነበት በመከራ ጊዜ እንዲ ብላችሁ ጸልዩ ብሎ ምሳሌ የሆነበት ጸሎት የተጸለየበት ቀን ስለሆነ ጸሎተ ሐሙስ ተብሎ ይጠራል ስሙን እና ግብሩን አዋህደው አባቶቻችን ሰየሞታል ህጽበተ እግር ተብላም ትታወቃለች የምስጢር ቀን ትባላለች ቅዱስ ጋው ክቡር ደሙን ፈትቶ የሰጣቸው ቅዳሴም የሚቀደሰው ለዚህ ነው በጸሎት ሙስ ማለት ነው የአዲስ ኪዳን ሙስ ትባላለች የአዲስ ኪዳን ስርዓት የተሰራባት ማለት ነው የኦሪቱን መስዋዕት አሳልፎ ሐዋርያት የተመገቡትንም ከወዳቸው አጥፍቶ ማለት ነው የአዲስ ኪዳን መስዋዕትን ወይም የአዲስ ኪዳን ስርዓትን የሰራበት ስለሆነ የአዲስ ኪዳን ሙስ ትባላለች የነፃነት ሙስም ትባላለች የሉቃስ ወንጌል ምዕራፍ 22 ቁጥር 20 ላይ ተመዝግቦ እንደምናነበው ማለት ነው ሌላው የመጨረሻው አርብ ነው አርብ ዕለተ አርብ እለተ ስቅለት እለተ ስግደት የስግደት ዕለት የስቅለት ዕለት ጌታ የተሰቀለባት እለት ናት ከዛ ደግሞ የእሱን ስቅላትና መከራ ለማስታወስ እየሰገደን እናሳልፍባታለን ማለት ነው በካላንደርም እንደ ኢትዮጵያውያን ዝግ ስለሆነ ምንም ምክንያት የለንም ቤተ ክርስቲያን ነው የምናሳልፈው ማለት ነው አርብ ሁለት ገጽታ ነው ያላት የአንድ ሳንቲም ሁለት ገጽታ አንድ ሳንቲም ላይ ሁለት ገጽ አለ አይደለም። ከሁለቱ ገጽ አንዱ ቢፋቅ ሳንቲሙ ህጋዊ አይሆንም ሁለት ገጽ ግን አንድ ሳንቲም ለተ አርብም ሁለት ነገር አላት ግን አንድ አርብ ነች አንደኛ የሀዘን እና የመከራ የለቅሶ የእንባ እለት ናት ሁለተኛ ደግሞ የደስታ ምለት ናት ለምን ክርስቶስ ስለተሰቀለ ደስተኞች ነን ቅዱስ ጋውን ክቡር ደሙን ስለሰጠን ደስተኞች ነን እሱ ስለሞተ ደስተኞች ነን በሞቱ ነው ህይወታችንን የሰጠን ማለት ነው በመከራው ነው ድካማችንን ያጠፋልን ስለዚህ እንደሰትባታለን እንደገናም ደግሞ ያ መከራ የደረሰበት እኛን ለማዳን በመምጣቱ በእኛ መሆኑን እያሰብን ደግሞ ስለ ኃጢአታችንም ስለደረሰበትን በደል ደግሞ ማን መከራ ደግሞ እያስታወስን እናዝናለን የለቅሶም ቀናት የደስታም ቀናት እለታር ማለት ነው በመጨረሻም ቅዳም ስዑር ነው ቅዳም ስዑር ማለት ስዑር የተሻረችው ቅዳሜ ማለት ነው ቀዳም ማለት የመጀመሪያ ቀዳም ሰንበት ማለት የመጀመሪያ ቷ ሰንበት ቀዳሚት ሰንበት ነው ምንላት በኦሪት የነበረችው የመጀመሪያው ሰንበት እግዚአብሔር ከስራ ሁሉ አረፈባት ተብሎ የተነገረው እሁድ መፍጠር ጀመረ ቅዳሜ አረፈ ቀዳሚ ሰንበት የመጀመሪያዋ ሰንበት ማለት ነው እቺ ሰንበት በዚህ በአብይ ጾም ባለው የህማማት ሰሞን ማለት ነው ትሻራለች የምትሻረው በምድር ነው በጾም ነው በሰንበት መጾም አይቻልም ነበር ግን አሁን በቀዳሜ አክፍሎት ውስጥ ስላለን ቅዳም ሶር የተባለችው ለዚህ ነው የተሻረቸዋ ቅዳሜ በምን በጾም የተሻረችዋ ቅዳሜ ማለት ነው በእለቱ ነፍሳት ከሲሆል ወጥተዋል ያ ነፍሳት ከሲኦል መውጣታቸው ይነገራል ቄጤማ ይታሰርባታል ራሳችን ላይ ቄጤማ እናስራለን ካህናት ምእመናን ቄጤማ ያድላሉ ይሄ በመጽሐፍ ቅዱስ ተገልጧል በኦሪዘፍ ጠረት ላይ ከአርባ ቀን በኋላ ኖ የሰራውን የመርከቡን መስኮት ከፈተ ቁራን ሰደደው እርሱም ወጣ ውሃው ከምድር ላይ እስኪጎድል ድረስ ወዲያና ወዲ ይበር ነበር ዛሬ የቁራ መልክተኛ የሚባለው ይሄ ነው ኖ ቁራውን ላከው ግን አልተመለሰም ስለዚህ አንዳንድ ጊዜ ተልኮ የማይመለሰው የቁራ መልክተኛ የሚባለው ከዚህ ቃል የተነሳ ነው ቁራው አልተመለሰም ለሁለተኛ ጊዜ ርግብን ውሃው ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰደዳት ይላል ርግብ ተመልሳ መጣች እግሯን የምታሳርፍበት ስፍራ አላገኘችምና ወደ እርሱ ተመልሳ መጣች ይላል ውሃው እንዳልጎደል አወቀ ወደ መርከቡ አስገባት ወደ ውስጠኛው ክፍል አስገባት ትንሽ ቆይቶ ደግሞ እጁን ዘርግቶ ተቀበላትና ካስገባት በኋላ ትንሽ ቆይቶ እንደገና ደግሞ ላካት ከሰባት ቀን በኋላ ይላል ከዚያም በኋላ ደግሞ እስከ ሰባት ቀን ቆየ ርግብንም እንደገና ከመርከቡ ሰዶ ላካት ይላል ርግብም በማታው ጊዜ ወደ እርሱ ተመለሰች በአፏ እንሆ የለመለመ የወይራ ቅጠል ይዛ ነበር ኖሆም ከምድር ላይ ውሃው እንደቀለለ አወቀ ይላል ኦሪዘ ፍጥረት 8 7 እስከ 11 ዛሬ ርግብን የወይራ ዝንጣፊ አሲዞ መሳል የሰላም ምልክት የሆነው ከዚህ የተወሰደ ነው ይህ ውሃው ጎድሏል በምድር ላይ የነበረው የንፍር ውሃ ጎድሏል ከዚህ በኋላ ሰላም ነው የጥፋት ውሃ የለም ስትል ያንን የወይራ ዝንጣፊ ይዛ መታለች ማለት ነው ቤተ ክርስቲያንም ባህር ጎድሏል እነሆ የምስራች ነፍሳት ከሲሆን ወጥተዋል ስትል ቄጤማ ታድለናለች ቄጤማውን እናስረዋለን ቄጤማውን በእጃችን እንይዘዋለን ቄጤማውን ወደ ቤታችን ይዘን እንገባለን ቄጤማ ግን በፍጹም መነገጃ መሆን የለበትም ከቅርብ ጊዜ በኋላ በልማድ አስፋልቱን የሞሉ የጠመጠሙ ሰዎች ከበሮና ቄጤማ ይዘው በየቡና ቤቱ በየግሮሰሪው በየጠጅ ቤቱ የሚገኙ ሰዎች ማየት ጀምረናል በጣም ያሳዝናል ይሄ በየአጥቢያችን በተለይ የቤተክርስቲያን አስተዳዳሪዎች የስብከት ኃላፊዎች የሰንበት ትምህርት ቤት ጉዳዩ የሚመለከታቸው እንደ ሰንበት ትምህርት ቤት ህብረትም በጣም ልንሰራበት የሚገባ ትልቅ ጉዳይ ነው እነዛ ሰዎች አንደኛ የአጥቢያው ካህናት ከሆኑ እንዲህ አይነት ነገር እንደማይደረግ መናገር አለብን የአጥቢያው ካህናት ካልሆኑ ደግሞ በአጥቢያው ስም መነገድ የለበትም ማንም ሰው በቤተክርስቲያናችን ስም እየመጣ በየመንደሩ ይሄ ለእንቁጣጣሽ ከገጠር ከክፍላ ሀገር የሚመጡ በባህላቸው የሚጨፍሩ ሰዎች አሉ በየመጠጥ ቤቱ ማለት ነው ለእንቁጣጣሽ እንደገና ለቡሄ ልክ እንደዛ አሁንም የቅዳም ስውር ቄጠሚያ ተይዞ ከበሮ ተይዞ በየመንደሩ የሚዞርበትና ገንዘብ የሚሰበሰብበት ስርዓት በጭራሽ ይሄ ከቤተ ክርስቲያናችን ስርዓት አንጻር የሚሄድ አይደለም መምጣት ላልቻለ ሰው የንስሐ አባቶች በረከቱን እንዳያጣው ወደ ቤቱ ይዘውለት ይሄዳሉ የምስራች ይነግሩታል ችግር የለውም ቄጠማ ይዞ ቃጭል እየተመታ በየቤቱ መዞርና ገንዘብ መሰብሰብ ግን በልማድ የመጣ ነው ንመናን እንዲህ አይነቱ ነገር ላይ መተባበር አይጠበቅብንም በእውነት እውነት ለመናገር ማለት ነው በየመንደሩ የክርስቶስን ታላቅነትና የቤተ ክርስቲያናችንን ክብር አሳንሶ አኮስሶ መታየት የለብንም ለማኞች መሆን የለብንም በእርግጥ ትክክል ነው ለስራዎች ገንዘብ ያስፈልጉናል ግን ለሁሉም ደግሞ ቦታ አለው ኖ ረግቧን ላካት ረግቧን የወይራ ዝንጣፍ ይዛ የመጣችው ወደ መርከቡ ነው ወደ መርከቡ ይዟት ገባ የወይራ ዝንጣፊውን ወደ መርከቧ መርከቧ ደግሞ የቤተ ክርስቲያናችን ምሳሌ ናት ማጠቃለያ በሰሞነ ህማማት የቻለ ሰው ውሎውን በቤተ ውስጥ ማድረግ ይጠበቅበታል ከሰዓቱ አብዛኛውን ጊዜ ወደ ቤተ ክርስቲያን ቢያደርግ ይመረጣል ያልቻለ ሰው ደግሞ ባይመቸው በሚመቸው ሰዓት ባለችው ክፍት ቦታ ማለት ነው ወደ ቤተ ክርስቲያን መጥቶ እየሰገደ እየጸለየ መቆየት ይጠበቅበታል ይህንንም ያልቻለ ደግሞ ወደ ቤቱ ሲገባ ማታ ከህማሙ ወይም በረከቱ ተሳታፊ እንዲሆን እየጸለየ እየሰገደ ሰዓቱን ጊዜውን ማሳለፍ ይጠበቅበታል በተለይ ደግሞ አርብለት ሲሆን ሁላችሁም ወደ ቤተክርስቲያን መምጣት አለብን ይህ አቡል ልማዶች ይኖራሉ አርብለት ፍራሽ ይዞ መምጣት ስሊፒንግ ባግ ይዞ መምጣት የምንተኛበት ነገር ይዞ መምጣት ቀዝቃዛ ውሃ ይዞ መምጣት በፍጹም ይሄ ክልክል ነው ለህፃናቱ ካልሆነ በስተቀር ህፃናቱን ትሪት ለማድረግ የተለያየ ነገር ይዘን ልንሄድ እንችላለን ወደ ቀራኒ ክርስቶስ ይዞ የሄደው እኮ ፍራሽ አይደለም በእውነት ወደ ቀራኒዮ የሄደው እኮ ነው መስቀልን ነው ስለዚህ ለመከራ ተዘጋጅተ ነው መሄድ ያለብን እንደውም በበረሃ ያሉ አባቶች በስግደት ጊዜ ያሉበት ቦታ ለምለም ከሆነ አፈሩ ለስላሳ ከሆነ መሬቱም ደግሞ ሳር ከሆነ ይሄማ ምኑን መከራው ይሰማናል ብለው ከሌላ ቦታ አሸዋ አምጥተው በት ነው አሸዋው ላይ ይሰግዳሉ ይላል እኛ ደግሞ ቤተ ክርስቲያኑ ላይ ምንጣፍ አንጥፈን ነው የምንሰግደው በጣም የሚገርመው ግቢ ውስጥ ማለት ነው ስለዚህ በተቻለ መጠን መከራውን እያስታወስን አረፍ እያልን ይሄ ልክ ውጪ እንደምናደርገው ወይም ጉዞ ቱር እንደምናደርገው የቅንጦት የምቾት ነገር ይዘን ወደ ቤተ ክርስቲያን ሄድ አይጠበቅብንም በአመት አንድ ቀን ብቻ የስግደት ዕለት የምንመጣ ሰዎች አለን ይታወቃል ግን ለስርዓቱ ተገዢ መሆን አለብን የግዴታ በመከራ ውስጥ ራሳችን ማሳለፍ ይጠበቅብናል መልካም የሱባኤ ጊዜ ይሆንላችሁ እንደተለመደው ይህንን የልማድና ክርስትና ግብር ላይክ ሼር ሰብስክራይብ በማድረግ ለሌላው በማጋራት እስከ መጨረሻው ድረስ በማየት አጋርነታችሁን እንድትገልጡ እንደተለመደው እናሳስባለን መልካም ጊዜ ይሆንላችሁ ዜስትልን